ሁሉንም ሰው ሁሉንም ታሪክ ሁሉንም ማህበረሰብ ሁሉንም ተቋም ሁሉንም ወቅታዊ ሁነት ሁሉንም ነገር ልንማርበት ብንገልጠው ልንዝናናበት ብናስተውሰው ልናርመው ብንፈትሸው አስር ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች ታሪኮች ማህበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10 ለመቄዶንያ በታህሳስ 2002 ዓመተ ምህረት የበጎ አድራጎት ሥራውን የጀመረውና ለ13 ዓመታት ያለማቋረጥ ባከናወናቸው የአእምሮ ሕሙማንንና ጧሪ የሌላቸውን አረጋውያንን የመንከባከብ ተግባሩ ብዙዎችን ከአስከፊ ሕይወት መታደግ የቻለ ነው። 20 ተረጂዎችን በመንከባከብ አገልግሎቱን የጀመረው ይህ ማዕከል በአሁኑ ጊዜ 7500 እገዛ ለሚሹ ዜጎች እንክብካቤ በማድረግ ላይ ነው። በመሆኑም ከብዙ ተግባራቱና አበረክቶቹ ላይ 10ዎቹን ብቻ ነቅሰን የዚህ ሳምንት ባለ 10 ከ10 አድርገነዋል። እነሆ አንደኛ የግለሰብ ጥረት ውጤት መሆኑ ከልብ ካለቀሱ እንባ አይገድም እንዲሉ አንድ ሰው ለሀገሬ ልስራ ብሎ ቆርጦ ከተነሳ ትላልቅ ተግባራትን በመከወን ለሀገር የሚያህል በረከት እንደሚያኖር አንዱ ሰው ቢንያም በመቄዶንያ ውስጥ የሰራውን አይቶ መገንዘብ ይቻላል። ሁለተኛ ትኩረት ለተነፈጋቸው መድረሱ በሀገራችን ውስጥ የአእምሮ ሕሙማን ወደ ጎዳና መውጣታቸው መንገድ ለመንገድ መንገላወዳቸውና በየቆሻሻው ስፍራ መገኘታቸው እንደ ልክ ነገር ይወሰድ ነበር። ይህን አስተሳሰብ የፋቀው መቄዶንያ ነው። ከየአስፋልቱ ላይ ሰብስቦ ወደ ማገገሚያና መጠለያ በማስገባት ሶስተኛ መነሻውን ሰውነት ማድረጉ ሰውን ለመርዳት ሰው መሆን በቂ ነው። የመቄዶንያ መርህ ነው። ይህም ከሆነ ዘር መፈጠር ባለሀብት መሆን ወይም ሌላ መስፈርቶችን ለበጎነት የሚያሳጩ መሆኑን ያመለክታል። አራተኛ ሕዝባዊነቱ መቄዶንያ በግለሰብ ይመስረት እንጂ ሕዝብን አቅሙ ያደረገ ተቋም ነው። ሕሙማኑን ከየመንገዱ ከማንሳት ጀምሮ በእንክብካቤ ሥራዎች ላይ ሕዝብን ያሳትፋል። በአጫጭር የመልእክት ቁጥሮች የሕዝብ እገዛ የተለየው አይደለም። አምስተኛ ተቋሙን ራሱን ያስተዋወቀበት መንገድ መቄዶንያ በጠንካራ የማስተዋወቅ ሥራው ሕዝብ ውስጥ መስረጽ የቻለ ነው። ሰዎች በብዛት በሚገኙባቸው ድርጅቶችና ታክሲዎች ላይ ስቲከሮችን መለጠፍ አንደኛው መላ ነው። ታዋቂ ሰዎችን በመጠቀምም ብዙ አጋዦችን ከጎኑ አሰልፏል። ስድስተኛ በብዙዎች ዘንድ ተአማኒነት ማግኘቱ
مكيدونيا ببقواد راقوت سراو تعماني النتن يقبي نوم بزيهم سبب زيقوش يهندر الجيت اندراسات شون ديايوت عدرقوان لمكيدونيا كتبالم اقزاك مادرق ودهوالاي ما يملسو سووش بزونات شون سباتنيا اقزاننا قبين يمياس سباس سببت بلهات مكيدونيا اندى بكناتي كواتروين ببرو يسرق يتسكار يلدات وچوچن لبقواد راقوتن ديولو عدرقوان اندى صدق عنا مسواتي مساسلو منفساوي چرو تاوچن بمكيدونيا مادرق تلمدوان سمنتن يام راسات شون همومانون يبقو فقعاد آقل قايوش مادرقوم بمك ادونيا قزا يميدرق اللات شو زيقوش ترجوش بچايد اللوم بزو يكابتا اوقاتي اللات شو بمهونو بتلايا يو يتاقوامو كفلوش وست سراوشن يسرع اللوم زتنينيام لليلو تشم عرعايا مهون مچالو يمك ادونيا بقو تقبارات زيقو تشم اندق اللسب لملكام سراوج عن نساستوال تقوامات مسرتو بقو يميولوم بستوال يخ يمك ادونيا فرينو عصرنيا يمسراچو قزوف سبئنا يمكيدونيا مسراچ بنيام بلطة وطاتنو لبزو وطاتوچ ببقواد راقوت بهاگر موددنا يساونت السيتن بمالاك بكل عرعايا سب يهونم يبقوسو يوكنا مدرك تشلامينو كبهاردار ينورستيم يكبر دوكتريت تشلامينو عجر زگ جيت بمهونو نجي ليلوچ بگونتوننا دنك سبئناو چون مانسات بودد نبرم رجم ادمينا تينات منيتن بزيهو عبقتنان